ካርድ ወስጃለሁ። ያው ነገ በሚገባ ተዘጋጅቻለሁ። ምክንያቱም መመረጥ መቻል አለበት። ምክንያቱም ይሄ ልማት እንዲቀጥል እኔም እንደዛው ተዘጋጅቻለሁ። ነገ ጠዋት ወጥቼ መርጣለሁ። እኔ የራሴን የኢትዮጵያዊነቴን እንትን ለመወጣት እኔ ዝግጁ ነኝ። ከሌሊቱ 12 ሰዓት ተነስቼ የራሴን ግዴታ እወጣለሁ። ለነገ ምርጫ ተዘጋጅተናል። ያው ህብረተሰቡ እያንዳንዱ በነቂስ ወጥቶ እንደሚመርጥና ለመምረጥ እንደተዘጋጀ ያው አንዳንድ ሁኔታዎች ያስታውቃሉ። በጣም ተዘጋጅቻለሁ። በጣም ማንም እንዳይቀድመኝ በቁጥር አንድ በአንደኛ ደረጃ ሄጄ ለመምረጥ እኔ ዝግጁ ነኝ። አንድም ድምጻችን ባክኖ ቤት እንዳይቀር ድምጼ ዋጋ እንዲኖራት በቁርጠኝነት ነገ ለሊት 12 ሰዓት ወጥተን መምረጥ አለብን። ከዚህ የተነበሩ ክፍተቶች በሚገባ ህዝብና አመራር ተቀራርቦ ውይይቶች በማድረግ ችግሮች ይፈታው ምርጫ ለማድረግ ተዘጋጅቷል። ምርጫው ደግሞ ፍትሃዊና ግልጸኛ ለመሆን የጸጥታው አካል በሚገባ ሁሉም ቦታ ለምሳሌ በፖሊስ ከሌላ አካባቢ መጥቷል። ጸጥታውን ለማጠናከር ሁሉም በነቂስ ወጥቶ ነገ ከማለዳ ጀምሮ እስከሚያበቃ ድረስ ዝግጅት አድርገዋል እና በዚህ መልኩ ጥበቃው የተጠናከረ በመሆኑ ጸጥታው ሜዳ አስተማማኝ እምነት አለኝ። በዲሞክራሲ በነቂስ ወጥቶ እንደሚመርጥ ነው። ያው መብቱ የተጠበቀ ነው። የህብረተሰቡ የትኛውም ማህበረሰብ መብቱ የተጠበቀ ነው። ስለዚህ ይህን ምርጫ ህብረተሰቡ ማንን መምረጥ እንዳለበት በራሱ እንትን ያለበት ሁኔታ ነው ያለው። ስለዚህ ምርጫው ላይ አንድም እንከን የሌለበት አንድም ማህበረሰብ ያለምንም እንከን ያለምንም ችግር ያለምንም ጸጥታ ኃይል ያለምንም ረብሽ እንደሚመርጥና በተሳካ መልኩ እንደሚካሄድ ግልጽ ነው። ምርጥ ዲሞክራሲ እንዳለ ነው የሚያሳየው። እንደ መጀመሪያ እንዳሳለፍናቸው መንግስታቶች ቢሆን ምርጫ ተጭበርብሯል እንደዚህ ሆኗል ተብሎ ዳግም ምርጫ ተደርጎ አናውቅም። ለመጀመሪያ ጊዜ በዚህ መንግስታችን ነው ምርጫ ዲሞክራሲ ነው በቃ መደገም አለበት የሚል አቅጣጫ ምርጫ ቦርድም ገለልተኛ ሆኖ የሰራበት ቁርጠኝነቱ ያሳየበት ምርጫ ነው ይሄ። በህጋዊ መንግስትና በህገ መንግስታዊ መሰረት ይሰራል የሚል እምነት ያለኝ፣ ህብረተሰቡም ደግሞ ምንም ኮሽታ እንዳይኖር ሰፈር ለሰፈር ገጠር በየገጠሩ ከሚሊሻ ጀምሮ እስከ ፖሊስ አባልና እስከ መከላከያ ድረስ ሰው ያለበት ሁኔታ ነው የተፈጠረው። ደስ የሚል ነው። ሁሉም በልበ ሙሉነት ምርጫ የዚህ ምርጫዋን ይሞላል የሚል እምነት ያለኝ፣ ተስፋ አለኝ። ህዝቡ ከዚህ በፊት ይፈራ ነበረ፣ አሁን በሙሉ ይቆርጣል የሚል እምነት ያለን፣ ደስ ይላል። የነቃ ህዝብ ነው ያለው። ካርድ ወስዶ የራሱን መብት በራሱ መወሰን የሚችል ሰው ነው ያለው። ምክንያቱም አንድ ካርድ ዋጋ አላት። አንድ ካርድ ጣን ማለት አንድ ድምፅ ወደቀ ማለት ነው። እቺን ካርድ ደግሞ በአግባቡ እንትን ለማለት ለመምረጥ ተዘጋጅቷል ህዝቡ። በዚህ ልክ ካርድም ደግሞ ጠቀሜታ መኖሩ ህዝቡ ሁሉ ተረድቷል። በአግባቡ ነው ይዞ የተጠበቀው፣ በጉጉት እየጠበቀ ነው ያለው። በህዝቡ ዘንድ ግን ምንም አይነት ነገር ንፋስ ሳያስገባ ለአራተኛ ጊዜ ምርጫው እንዳይደገም ከመንግስትም በኩል የህገ በላይነት በቁርጠኝነት እየተሰራ ስለሆነ ለልየት ያደርገዋል ብዬ አስባለሁ። ያለው ህዝብ በጠዋቱ በሌሊቱ ወጥቶ እንደሚመርጥ እያንዳንዱ ማህበረሰብ የተረዳበት ሁኔታ ላይ ነው ያለው። ስለዚህ ነገ በሌሊቱ ወጥቶ እንደሚመርጥ እርግጠኛ ነኝ። እያንዳንዱ ህብረተሰብ ደግሞ ራሱ እንቅስቃሴ እያደረገ ነው ያለው። አስተባባሪዎች አሉ። እንቅስቃሴ ህዝቡ ወጥቶ እንደሚመርጥና ህዝቡ በነቂስ ወጥቶ መታወቂያውና ካርዱ ይዞ እንደሚወጣ እያንዳንዱ ግንዛቤ ያስጨብጠውታል። ስለዚህ ያለምንም ችግርና ያለምንም መታከት ህብረተሰቡ ይመርጣል የሚል እንትን ያለኝ